ከኔ ጋር ወይ ኢየሱስ በሚል ርዕስ አጭር ቃል እንካፈላለን። አታቆጥም ብዬ ሳይሆን ወደ ኋላ መልሻችሁ ደንነታችንን ብድግ አድርገነው አመስግነንበት እንድንወጣ የሚያስችል ያዳነንን መንገድ ኢየሱስ በሕይወታችን እኛን ለማዳን የከፈለውን የሄደውን ዋጋ ሰው እንዴት እንዳረገን ከሱ ጋር እንዴት እንድንነጋገር እንደረዳን የቅርብ ወዳጆች እንዳደረገን ልጅ እንዳረገን ያቺን ነገር ለማውራት ሞክራለሁ። ወይ ኢየሱስ ያልኩት ምለው ሳጣ ነው። ምንም ርሱ ግራ ገባኝ። ዝም ብዬ ወይ ኢየሱስ በቃ ከዛ እናንተ እንደፈለገ ተጠቀሙበታላችሁና ስለ መዳን ነው ማወራው። መጽሐፍ ቅዱስ ላይ ሳነብ ሁለት ርሶች በጣም ሁለት ነገሮች ይገርሙኛል። ኤፌሶን 2:3 ባጭር ቃል ሲናገር ከፍጥረታችሁ የቁጣ ልጆች ነበራችሁ። ኤፌሶን ሮሜ 5:10 እናንተ ከእግዚአብሔር ጋር ጠላቶች ናችሁ ይላል። በቃ ሲጀምር ራሱ ከፍጥረት የሚለው ፌር ነው በያላምንም ሰው ክፉም ደግም ሳይያደርግ እንዴት ነው ከፍጥረቱ ከእግዚአብሔር ጋር ተጣልቶ ቁጭ የሚለው? ራሱ ፈጥሮ ራሱ የሚጣላ አምላክ እንዴት ነው? ይሄ ትክክል አይደለም ብዬ አስባለሁ። ግን እግዚአብሔር ቃል ምንድነው የሚለው? ገና ስትፈጠሩ እግዚአብሔር እናንተን አይቶ ደሙ ይፈላል ነው የሚለው። በቃ ሲያይ ራሱ ይናደድባል፣ ብልጭ ይልበታል። ይሄ ነገር አላግባብ ይመስላል፣ አላግባብ ይመስላል። ውስጥ ዘልቆ ላልገባ ሰው እግዚአብሔር ፌር አይደለም፣ ምንድነው የሚያጣላን ምናምን ልትል ትችላል። ግን ሪዝን አለው። ያቺን ሪዝን ነው ማወቅ ያለብን ማለት ነው። ድነት ስለ ድነት አሁን በጣም ማውራበት ሪዝን ለምንድነው መሰለ፣ አንዳንዴ ሳናቀው ብዙ ነገር እግዚአብሔር ያደርግልናል። ልክ ነኝ? ብዙ ነገር ያደርግልናል። ደግሞ አንዳንድ ነገር እንፈልጋለን። ያንን ነገር ስንፈልግ ሰማይና ምድር እየተጋጨ የዘመረበትን ጉዳይ አንዳንዴ ጥፍት ይልብንና በትንሽ ነገር ወይ እናዝናለን ወይ በትንሽ ነገር ላይፋችን ጊዜ ይወስዳል። ግን እግዚአብሔር ኢየሱስን ልኮ የሰራው ትልቅ ስራ ድነት ይባላል። አሜን ነው ወይ? ኢየሱስ እንዴት ዳዊት አንድ ቀን ገረመው ማለት ነው። አሰበና ታስቦ ዘንድ ግን ሰው ምንድን ነው አለ። ጨረቃ ያለ ማያስቸግርህ ጨረቃ ሜርኩሪ በሰላም ይዞሩ ያሉ ይሄን አስቸጋሪ ሰው ይመርጣ ልጅ ልከ ማዳነ ምን አይነት ጉድ ነው ብሎ ተገረመ። ሃሌሉያ። ስለዚህ ዛሬ የምፈልገው ምንድነው ምን ባረግልን ነው እንዲህ ይወደድከኝ፣ ምን ባረግልን ነው እንዲህ ያሰብከኝ ብለን በዛች ነገር ሰርፕራይዝ እንድንሆን ነው። ሃሌሉያ። ደግሞ በእውነት እንመለች ሁላችንም ደህንነት ላይ ተምረነዋል። ይሄን አሁን ማነሳው አልተማራችሁም ብዬ አይደለም፣ ግን መንፈስ ቅዱስ አንዱ ስራ የተማራችሁትን ማስታወስ ነው። ሃሌሉያ። ያሳስባችኋል፣ ያስታውሳችኋል። ከዛ በኋላ ሃሌሉያ ምናምን ትላለህ ማለት ነው። ኢየሱስ ጌታ ነው። አንዳንድ ሰው እኮ የሚከፋው ምንም ጎሎት እኮ አይደለም፣ ምንም ጎሎት አይደለም። ይህንን ስለረሳ ብቻ ነው። እናስታውሳለን። አንዳንድ ጊዜ ያለውን የማያውቅና የሌለው ዘሴም ነው። ገብቷችኋል? ዘሴም ያለውን የማያውቅና የሌለው ምንም ለውጥ የለው። እንደውም አንድ ጊዜ ምን ሰምቻለሁ፣ አሮጊቷ አሉ እዚህ አሜሪካ ሀገር ልጅ ልከው ሴትዮዋ እንጀራ ጋጋሪ ነበሩ እና ዘሴም ነው ኑሯቸው። 3 ዓመት 4 ዓመት 5 ዓመት ምንም ለውጥ የለም። መቼስ ሰው አሜሪካ ከሄደ ቢያንስ ልብስ ይልካል አይደለም እንዴ? እና ሴትዮዋ ላይ ምንም አይነት ለውጥ ጠፋ ማለት ምንም አይነት ለውጥ ሲል ምንድን ይሄ ልጅ ምንም አይልክም ወይ ብለው ሰዎች ሲጠይቁ፣ አይ ይልካል፣ የሆነ ፎቶ ይልካል፣ ቤቱ ላይ ለጥፍ ያለው አሉ። ልጁ ውስጥ ያሳዩኝ የለጠፉትን ፎቶ ብሎ እቤት ሲሄድልህ የተለጠፈው ለካ ዶላር ነው። ሴትዮዋ ይሄ የቤተ መንግስት ፎቶ መስሏቸው ለጥፈው 100 ዶላር ለጥፋል። እንኳን እሳቸውን ጎረቤ መለወጥ የሚችል ጉዳይ እቤት ተለጥፈው ቁጭ ብላል። ለምን? ሴትዮዋ ዶላር ምንድን ነው ሲፈነዳ ምን ያመጣል አያውቁም። ዶላር እንደ ርችት የሚፈነዳ ጉዳይ እንደሆነ አንደርስታንድ አላደረጉም። ይኸውልህ ዶላር ማለት በአጭር ቃል ሳስረዳ እዚህ ጋር የኢትዮጵያ 100 ብር ባስቀምጥልህ፣ የሱማሌ፣ የኬንያ፣ የቡርኪና ፋሶ ደርድሬ ዶላር እዛ ባረግልህ አንዱ ምረጥ ብልህ ሁሉም ሰው ዘሎ የአሜሪካን ነው የሚወስደው። ለምን? ሱማሌም እዛ ውስጣለች፣ ኬንያም እዛ ውስጣለች፣ ቡርኪና ፋሶም እዛ ውስጣለች። ዶላር ኢዝ ዘ ፋዘር ኦፍ እሺ፣ እንግሊዘኛ ከተጠቀምኩ ተረጉማለሁ። ይኸውላችሁ ይሄ ስለ ኢየሱስ የምናወራው ጉዳይ ሁሉ ነገር ተጠቅልሎ እዛ ውስጥ ነው። ከዛ በኋላ ዘርዝረን ነው የምንጠቀመው። መዘርዘር ብቻ ነው። ኢየሱስ ጌታ ነው። ስለዚህ ድነት በኢየሱስ የተሰራው ስራ ሰው ካልገባው በስተቀረ በጣም እብድ አይሆንም። ያ ነገር ደግሞ እውነቴን እምላችሁ ለብልጦች፣ ለአዋቂዎች አይኖ ኢንቴሌክቹዋል ምናምን ለሚል አይደለም፣ ለዚህ ግቡ ለማይባሉ በስብከት ሞኝነት ለሚያምኑ ነው የሚበራው። አሜን ነው። ዝም ብሎ በቃ አይገባውም የተባለ ሰው ገብቶ፣ አንዳንድ ሰው እኮ ዝም ብሎ ምንጭሆ ዝም ብለን ተሰብስበን ስራ መሄጃ አተን ምን ሊመስሏል? ሰማይና ምድር መላእክት ቆመ ያጨበጨቡበት ጉዳይ ነው። ሃሌሉያ። እና ድነትን በጣም ከባድ ነው። አንዴ ከባድ ነው ብሎ አንዴ መዳን ምንድን ነው? በጣም ከባድ። በጣም ከባድ የሆነው ደግሞ ለምንድን ነው? ኦሮሞ ስለሆንክ አድን፣ ትግሬ፣ አደሬ፣ በርበሬ አትድን። በዘር አይዳንም።
ያለ በሰማ ሄደ እኔ አማራ ነኝ አይሰማም በኩርኩም ትግሬ ነኝ በኩርኩም ምንም አያድንም ድነት በዘር አይሆን በገንዘብ አይሆን በትምርት አይሆን በቁመት አይሆን በእውቀት አይሆን በከባቢ አይሆን ስለዚህ ድነት በጣም ከባድ ስለሆነ በነፃ ተሰጠን በነፃ የተሰጠን ርካሽ ስለሆነ አይደለም መግዛት ስለማንችል መስራት ስለማንችል ማድረግ ስለማንችል በምድር ላይ ለሊትን ቀን ቢያደርግ ከባድ አይደለም አንድ ሰው ፕሉቶ ላይ ቢወጣ ከባድ አይደለም ፀሐይ ላይ ቢወጣ ከባድ አይደለም እነተን ነው ማለት ከባድ የሚባሉ ብዙ ነገሮች አሉ በእኛ ህይወት ግን በጣም ከባድ ማለት ሰው ከሲኦል ወደ መንግስተ ሰማይ መግባት ነው ለድነት 18 ደረጃ የለም ድነትን ለማግኘት 700 ደረጃ የለም ይሄን ደረጃ መውጣትም የሚችል የለም ራሱ ነው ደረጃን ወርዶ የመጣው አንተ እንዴት አድርገህ ነው የምትወጣው ደረጃውን አትችለው ድነት ከባድ ነው ደረጃ የሚባል የለም ምናምን የሚባል የለም እዚህ ክሊር እሺ ሲጀምር ምን አለ የሮሜ ጻፊ ሲናገር ከቁጣ ልጅ ነን ስትወለድ ገና ማጸን ውስጥ ራሱ እግዚአብሔር አይቶ አናተል ማለት የሚፈልግ ጣላቶች ናችሁ ማለት እሱም ያሳድድ አንተም ሸሽው ነን መጣ እግዚአብሔር ሲባል ትሮጣል እግዚአብሔር አንተም ማናገር የማይፈልግ ያቆረፈ ሰው እግዚአብሔር በምንም መንገድ ካንተ ጋር ብረት የለም ምን አገባኝ ታዲያ ልትል ትችላለህ እንዴት ጣላት እንዴት እንደሆንክ ልንገር አንዴ አዳምን እግዚአብሔር ፈጠረው አሜን ነው ሲፈጥረው አሁን ሰዎች እንደሚሉት አዳም ውስጥ የገባው ህይወት በኢየሱስ አሁን አንዳንድ እምነት ምን ይላል ሰው ከተፈጠረ በኋላ ከሶስት ወር በኋላ ነው የሰው ህይወት ሰው ውስጥ የገባው ብለ ያስባል this is false teaching እግዚአብሔር በየወሩ የሚፈጥረው ሙልሙል ህይወት የለው ህይወትን አንዴ ነው የፈጠራት የሰማችሁ ነው ህይወት የሰው ህይወት አንዴ ነው የተፈጠረው አንዴ አንዳንድ ሰው ለድራማ በጠቀም ችግር አለ ትንሽ ድራማ ነገር በጣም thank you አሁን ቅዱስ አዳም ላርግ ዛሬ በኋላ ላይ አዲስ አዳም አርጋለሁ አሁን ነብይ ቅዱስ አዳም ልክ እግዚአብሔር አዳምን ፈጠረና የሁላችንንም ህይወት እሱ ውስጥ ነው የከተተው አዳም እኛን አርግዟል ይውለ ሃሌሉያ አዳም የሰው ሁሉ ተወካይ የኬንያም የቡርኪና ፋሶም የቻይናም የሁሉም እንዴ ከፍጥረታችን እግዚአብሔር እንደተጣላን አንደርስታንድ እንድታረጉ ነው አሁን ፈጠረና የኔም ህይወት የከበደም ህይወት የቻይናም ህይወት የሁሉም ህይወት የትገባ አዳም ውስጥ ለአዳም የራሱን ህይወት ብቻ አይደለም የሰጠው የሁሉም የሰው ዘር ህይወት አዳም ውስጥ አለ አሁን የአባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ ናቸው የኦርቶዶክስ ጳጳስ የሌላ ሀገር አባ ወልደ ጊዮርጊስ ዘጋስጫው ይባላሉ እሳቸው ምን አሉ ያልተወለደ ልጅ እንዴት በደለ አሉ መሬት ላይስ ወርዶ ያልኖረ ከትልልቆቹ እኩል እንዴት ጥፋተኛ ሆኖ ተቆጠረ ምንም ነገር ያላደረገ አንድ ቀን ያልኖረ እንዴት ማህፀን ይያለ ሞተ ብለው ጠየቁ ለዚህ ነው መልሱ የመጣው አንድ ሰው እናቱ ማህፀን የሞተ ነው እናቱ ማህፀን በደለኛ ነው ገና ከፍጥረቱ የቁጣ ልጅ ነው ማለት ሞቷል ማለት ሳይወለድ እንዴት ሞተ ሲል ይሄ ነው መልሱ አዳም የሁላችንን ህይወት ይዞ ነው አንድ እርጉዝ ሴት ለምሳሌ እርጉዝ ሴት በረኪና በጠጣ ልጅ እና አይነካውም ሄልሜት አርጓል ትላለች እንዴ አለ በረኪናው ሄዶ እሷንም ልጁንም ያጨሰዋል ጋሻ ይዟል ይባላል አይባልም አዳም እኛን አርግዞ የእግዚአብሔርን ትዛዝ እግዚአብሔር በባህሪው ብቻኝነት አይወድም አሜን ነው ወይ ሰው ብቻውንም እንዲሆን አይፈልግም እሱም ብቻው ለዚህ ነው አሁን ለምሳሌ ቸርችን እኮ ብቻው መስራት ያለ ነብዬ ነው ያለ እኔ መስራት ይችላል ብቻው ግን ምን ይላል አብረን ነው መንሰራው አለ ደስ ይለዋል እናንተ ስታመልኩት ቅድም እኔ ሳመልከው ፌሎሺፕ ደስ ይለዋል ብቻኝነት የማይወድ እኛንም ይወድ አምላክ ሲንገል ሲ አሜን የተከይ መዝሙር ምን ያርግለታል ከተከይ በላይ የሚዘምሩ አሉ እኮ መላእክቶች ግን ደስ ይለዋል ከተከይ አፍም ይሰማል ደስ ይለዋል ልጅ ይወደኛል ማለት ነው ይታዘዘኛል ይላል አሜን ነው ወይ ከዛ በኋላ እሱ እዚች ጋር ላስቸግራችሁ አንዱ ወለ ና ሶስታችሁ አራታችሁ ምን ችግር አመዛ አንቺ በኋላ ተራሻል ልክ ህይወቱ እዚህ ውስጥ ገባ አያችሁ ህይወቱ ሲገባ አዳም ልክ እግዚአብሔር የሚያዋራው ንጹህ ህይወት ያልተጣለው ንጹህ ህይወት ያልቆሸሸ ንጹህ ህይወት እግዚአብሔር እየመጣ የሚጨብጠው ንጹህ ህይወት ደስ የሚለው ንጹህ ህይወት ነበር ይሄን ህይወት ይዞ ሄዶ ሲበላ ፓስተር ሄኖክን ይዞ በላ ቡርኪና ፋሶ ሁሉም ሰው እዚህ ውስጥ ነው ከዛ በኋላ ይሄ ህይወት ቆሻሻ ሆነ ይሄ ህይወት እግዚአብሔር ተቆጣበት ይሄ ህይወት እግዚአብሔር አዘነበት በቃ ተናደደ እግዚአብሔር በዚህ ህይወት አዘነ በዚህ ህይወት አሁን አዳም ልክ መውለድ ሲጀምር አዳምን በመልኩ ይላል ሰው ወለደ
በፊት ቢወልድ ኖሮ በእግዚአብሔር ህይወት መልክ ነበር የሚወልደው። አሁን ግን የቆሸሸ መልክ እየሰጠ መውለድ ጀመረ። አሁን አዳም የራሱን ህይወት ህይወቱን ሳጣጨማድ ዲያስ አሁን የራሱን እሱ ሲወለድ ያንን ቆሻሻ ህይወት ተረከበ። ሲወለድ ያንን ቆሻሻ ያዛንታው አሁን ተመልከቱ። እዚህ ውስጥ ምን አለ መጽሐፍ ቅዱስ? ሁሉም ኃጢያ ሰርተዋል የእግዚአብሔርም ክብር ጎላች። እዚህ ውስጥ ወጳጳስ እንትና ወጨገ እንትና ወፓስተር እንትና ወሐዋርያ እንትና ወእቴገንትና ወመነን እንትና ያለም ሁሉም ካለ ሁሉም ነው። ጎሏቸዋል ያለው ብር አይደለም። ጎሯቸዋል ያለው ቁመት አይደለም። ክብር የእግዚአብሔር ህይወት፣ እግዚአብሔር መጥቶ የሚያዋራው ህይወት፣ እግዚአብሔር የሚደሰትበት ህይወት የለም። አንድስ እንኳ አየህ። ከዛ በላይ ወደ እግዚአብሔር እኮ የምንመጣው የተመረዝንበት መርዝ ስናቅ ነው። አሁን እዚህ ውስጥ ጠቅላላ ስላልተመረመርን በሰላም የምንዘምረው የተመረመረን ቀን በጠዋቱ ስፖርት እንጀምራለን። ለምን ሰርፕራይዝ እንሆናለን አክም ቤት አይደለም እንዴ? አዎ። ፈረንጅ ግን በየጊዜው ስለሚመረመር ያቋል ስፖርት በጊዜ ይሰራል። ምንም ሚል አይደለም እንዴ? አሁን አሜሪካ ሀገር ስፖርት አይሰሩም አሉ ብዙ አንዳንድ አበሻ። እዚህ ሀገርም አንሰራም ብዙዎቻችን ማለት ነው። ግን የሚሰራ አበሻ ከታየ ይባላል ሰርፕራይዝ ሆኗል ይባላል። የሆነች ነገር ነግረውታል። ያጠበጠዋት በበረዶ የሆነ ነገር ነግረውት በሰላም የሚሰራ የለም። እኛ እኮ በምሕረቱ እንደው ጌታ እየተዋጋልን አይደለም። አሁን ስትመረመር ነው። አሁን አደገኛ ነገር ሲነግሩ የዛ ሀዘን ይጨምር። እንዲህ አይነት አለብኝ እንዴ? ወይኔ ወይኔ። ኤቭሪ በሽታ ትሪት ሊደረግ ይችላል በሐኪም ቶ በጸሎት በምናምን ቶ በሐኪም ኤቭሪ በሽታ ትሪትመንት አለ። ካንሰርም አለው ይሞከራል። በቃ ባትድንም ብትድንም አንደርስታንድ። ይሄ ግን ትሪትመንት የለው። ቀጥታ ወስዶ የሲኦል ዋና ከተማ ነው የሚያስቀምጠው። አለቀ። ሰው አንድ እጁ ተቆርጦ መንግስተ ሰማይ ሊገባ ይችላል። ሰው ከስኳር ጋር ገነት ሊገባ ይችላል። ሰው ከኤችአይቪ ጋር ሊገባ ይችላል። ኤችአይቪ ያለብህ ገነት አትገባም አትባልም። ዩ ጋት ሚ? ኃጢአት ግን ኖሮብህ ገነት አይደለም በሩ ጋር አትደርስም። ይሄም አሁን ስለ ኃጢአት የምለው የትኛው ኃጢአት እንደሆነ በኋላ እነግራቸዋለሁ። ይሄ በተሐብሶ የሚመጣ እግዚአብሔር የተቆጣበት ቆሻሻ ህይወት ነው እያወራ ያለው። ይሄ ህይወት ኦልሬዲ በአዳም አለመት። ስለዚህ ነው የዕብራውያኑ የሮሜ ጻፊ ሲናገር በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። በአንድ ሰው እንጂ በመቶ ሰው አልገባም። አሀ ገባ ካለ ከዓለም ውጪ ነበር። ከዓለም ውጪ የት ነበር? በመላእክት ዓለም ነበር። መላእክት ትዕቢተኛ ሆነ። እኔ ነኝ ተክቼው ምናምን ሲል መላእክት ጆሮን ይዞ ወደ መሬት አፈረጠው። ሲያፈርጠው ለምን ብቻዬን አለና ሰውን ሁሉ መበከል ጀመረ። ዩ ጋት ሚ? በተንኮሉ ሔዋንን አሳት። ብዙ ጊዜ እኛ ሰይጣን የሚመስለን አየር ላይ የሚበር ብቻ ነው። እምትበር በእንትን ጋር የምትሽከረከር እዚህ ውስጥ ያበርባል። አንዳንዴ እዚህ ውስጥ አይዲያ ያበርባል። ሀሳብ፣ ክፉ ሀሳብ ያበርባል። አንዳንዴ ትልቁን በር ትከፍትና ትንሹን ለመዝጋት ትታገላለህ። ገብቷል አይደለም? አባለ አልገባም? ይገባል። አሁን እግዚአብሔር ሰው ሁሉ እንደተበከለ አየ። ሳይ መዳን የምንችልበት የለም። ዝም ብሎ የበግ ደም የምናምን ደም ተሰጠ። የበግ ደም ደግሞ የእኛን ህይወት ልክ አይደለም። ኃጢአት የሰራች ነፍስ ደግሞ እርሷ ትሞታለች። ከዛ በላይ እግዚአብሔር አየ። የገዛ ክንዱ ይላል መድኃኒት አመጣለት። ጩና አሜን። በፓስተር እንትና ሊጠቀም ሲል እሱም ተወልዶ ነው። በቴጌ እንትና እሷም እንደዛ ነች። ሁሉም እንደዛ ነው። አንድ እህት ልጠቀም አንቺ ብቻ ለመጨረሻ። ሁሉም ሰው ገና ሁላችሁም ትመጣለች። እሷን ለዛሬ ማርያም አረኳት። አሜን አትሉ? አሁን ያው ተኬ ይረዳኛል። በኦርቶዶክስ የማርያም እናትና አባት ሀናና እያቄም ይባላል። ምንም ተቃውሞ የለኝም፣ ችግር የለም። ሀናና እያቄም የምንትሉ ሳና ዲሳ ስም ነው። ሀናና እያቄም ከሚባሉ ሰዎች ተወለደች። አሁን ማርያምም ያንን ላይፍ ተቀበለች። እየሰማኸኝ ነው? እሷን ተቀበለች። ማርያምም ዘሴም ነፃ የምትሆንበት ጉዳይ የለም። ሰዎች እንደሚመስላቸው ማርያም የተለየ እንደዛ ቢሆንማ ማርያምን ተሰቀይና ድኝ ይላት ነበር። የለማ እሷም ጋር ያን ህይወት ተካፍላ ነው የመጣችው። ሪብ ታረጋት አዳም ውስጥ ነች። እሷም እዚህ ነች። ሪው እንደ ሪብ እናረጋት ወደኋላ ግቤ ብንል ጠር ብላ መጣ። አዳም ውስጥ ነው። የሰው ዘር ጠቅላላ መቆሚያው የት ነው? አዳም ውስጥ ነው። ከበደንም ሪያርክ አዳም ውስጥ ነው። የሽንም ሪያርክ አዳም ውስጥ ነው። ኦሮሞ ሪያርክ አዳም ውስጥ ነው። ቻይና ሁሉም ኃጢአት ሰራ። በማ በአንዱ አዳም በኩል። ስለዚህ እግዚአብሔር ሰውን ሁሉ ሲያይ እኛም ማዳን የሚችል ሰው የለም። መልአክ ተሞከረ። ብርቱ የሚባል መልአክ። ቆይ አንተ አሪፍ ነህ ጎበዝ ነህ ተባለና ማህተሙን ፍታ ይባላል ወይ? ወይ ምን ነው ብርቱ መልአክ ያንተን ኃጢአት ፈራው፣ የኔን ህይወት ፈራ፣ መሸከም አልቻለም። ከዛ ዮሐንስ ሲያይ አለቀስኩኝ አለ። ማን ይፈተዋል ታዲያ ይሄን ነገር? ማን አለ? ማን ነው ይሄን ጣጣ ሊሸከም የሚችል? ከዛ አንድ ሽማግሌ እየበረረ መጣ። ነካው። አታልቅስ፣ ከይሁዳ ነገድ የሆነው አንበሳ
መጻፉን ይወስድ ዘንድ ማተሙን ይፈታ ዘንድ ድል ነሷል። ሃሌሉያ! አታልቅስ። የይሁዳ ምን ከዘመን እንደምል ታገል የዳዊት ስር የዳዊት ምን ስር የዳዊት ስር ማለት ምን ማለት ነው? አንተ ዳዊትን ልታደንቅ ትችላለህ። ጀግና ነው ዴቭ ማለት ኖ ዳዊትን ራሱ የወለደ የዳዊት መገኛ። እስቲ አሜን በሉ አንዴ። አሁን እኛ መላእክትን ጠልተን ነው እንዴ? መላእክትን ቆል ጠለው ራሱ ብርቱ መልአክ ፈራው። እሚገርማችሁ ዮሐንስ ግን መቼ እንደጮታ ቃላችሁ ልክ ማህተሙን ከእጁ ወስዶ ኢየሱስ ልክ ሲይዘው መጮ ጀመረ። ይኸውላ ሽማግሌዎቹ መዘመር የጀመሩ ሲፈቱ አይደለም ሲቀበለው ገና። ለምን? ኢየሱስ እጅ የገባ ነገር እንደሚፈታ 100% ሹር። እስኪፈታው እንዳጠብቅ ገና ትዳርህ እጁ ላይ ከገባ ላይፍ እጁ ላይ ከገባ መፈታቱ ግዴታ ነው። አንድ ሰው አሜን ይለኛል። ሃሌሉያ ሃሌሉያ! ከይሁዳ ነገድ የሆነው አንበሳ መጻፉን ይወስድ ዘንድ ማተሙን ይፈታ ዘንድ ድል ነስቷል። የዳዊት ስር ነው እሱ። ዳዊት የዳዊት መገኛ ጀግና ነው። ዳዊት ብለ ተደንቀል ይሆን ይችላል። ዳዊትን ይወለደና የፈጠረ የይሁዳ አንበሳ የታረደው በግ ማህተሙን ሊተረትርና ሊፈታ ኤልሻዳይ ነው። ሲንገል ኢስ አሜን። አሁን በደንብ ስሙኝ። ማርያም በዛ ላይፍ ውስጥ ነች ወሰደች። አሁን ኢየሱስ እንዲህ አለ። ዕብራውያን ምን አልኳችሁ? መድኃኒት ፈልግ አይደለም። ዕብራውያን 10 ምን አለ? አየ ኢየሱስ። ኢየሱስ ሰው የሆነው ባይዘው መለኮት ነው። መለኮት መሞት ስለማይችል ነው ሰው የሆነው። መልአክ መሞት አይችልም ሰው ካልሆነ በስተቀር። ሰይጣን የማይድንበት ሪዝን ምን እንደሆነ ታውቃለህ? መሞት አለመቻሉ። አንተ የዳንክበት አሪፍ ነገር ሞት መቻልን። ሞታችንን ለጥቅም የለወጠበት ምክንያት እዚህ ጋር ነው። ለምሳሌ አዳም ልክ በዛ በተበላሸ ህይወት ሄዶ የህይወቱን ዛፍ ሊበላ ሲል እግዚአብሔር በሰይፍ ዘጋው። ለምን? ይሄ ሰውዬ ከዚህ ከበላ አብሮ ሊያደርቀን የህይወት ዛፍ ሕያው ያደርገዋል። ያ የተበከለውን ህይወት ይዞ ያ ከእግዚአብሔር ጋር ማያወራውን ህይወት ይዞ እግዚአብሔር የተናደደበትን ህይወት ይዞ ሊበላል። ከዛ ዘጋበት አትሎ ቢበላስ ኖሮ እንደ ሰይጣን ሆነን ቁጭ ዘላለም ጠላት ሆነን። ከዛ ሊበላ ሲል አትበላትም በዚህ ህይወት አለና ዘጋበት። ለምን? በሌላ ህይወት ትበላል። በሌላ አሁን ከዛ እንዲያ ለብራን ጻፈ ፍቃድን አደርግ ዘንድ አለ ኢየሱስ ነው የሚለው። ስጋን አዘጋጀህ ለኢየሱስ ስጋ ነው እንጂ የተዘጋጀው ህይወት አልተዘጋጀ። ማርያም የሰጠችው ስጋ ነው። በቃ አዳዲሶች ካላችሁ በደንብ ስሙ። ጌታ ይባርከኝ። እኔ ግልጽ ተናጋሪ ነኝ። ሶስት ጊዜ የምቀኛ መንፈስ አናቱ ይመታ። አሜን። ጌታ ይባርከኝ ስል አሜን በያ። አሜን። ዲን ዲያ ተበይ። አሁን ምን አዘጋ ፍቃድን አደርግ ዘንድ ምን አለ? በመባና በበግ መስዋዕትና በቆርማ መስዋዕት አልተደሰትክም አለ እግዚአብሔር። አልተደሰተም። ይሄ ያረደ እየሸከሸከ መኖር አልተደሰተም። ያልተደሰተበት ሪዝን ደግሞ የኔ የህይወት ቫልዩና የበጉ ቫልዩ አንድ አይደለም። ይሄ የብሉይ ኪዳን ኃጢአት ይሸፈናል እንጂ አይታጠብም። ታውቃለች፣ በፊት ይሸፈናል። ኒው ቴስታመንት ግን ኃጢአታችንን በበጉ ደም አጠበው። አሜን። እጥበትን የተካሄደው መሸፈን፣ መከለል፣ መጋረድ ምናምን አይደለም። የሆነ ቀን ገልጠው ሊያዩት አይቻልም። አሁን ተደመሰሰ፣ አጠበ። ከዛ ና እንደ አንተ ወዳል ኢየሱስ አድርጌያለሁ። ለዛሬ ነው ስትወጣ ነኝ እንዳትል። አሌ ወዳል አይ ላቭ ዩ። አሁን ኢየሱስ ከማርያም ምን ሆነ? ተወለደ። ይኸውልህ ከዮሴፍ መወለድ ይችላል እኮ። ከዮሴፍ አልወለድም እኔ ወንዳታ ብሎ አስማት ለማሳየት አይደለም። ከዮሴፍ ከተወለደማ ፊተኛው አዳም ወገብ ይገኛል። ያን ቆሻሻ ህይወት ይወስዳል። እግዚአብሔር የተጣለውን ይወስዳል። አሁን ከማርያም ስጋ ከሰማይ ህይወት ይዞ መጣ። ከሰማይ የማርያም ህይወት እዛው ቀረለት። ዩ ጋት ሚ? ይሄ ስጋ ወሰደ፣ ህይወት ከላይ ይዞ መጣ። ከዛስ ልክ ሲወለድ ኢየሱስ በሁላችን ሲናደር ነበር። እግዚአብሔር ኢየሱስን አየው። የምወደው ልጄ በሱ ደስ የሚለኝ። በእኛ እስካሁን ደስ አልተሰኘም። በአገልጋዮቹ፣ በካህናቱ፣ በጳጳሳት አልተደሰተም፣ በፓስተሮቹ። አሁን ግን የተወለደው በሱ ደስ የሚለኝ ዮሐንስ አየና ተንኮል የሌለበት የእግዚአብሔር በግ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ተወለደ። ሃሌሉያ! የአንድ ሰው ኃጢአት አይደለም፣
የሆነ ዘር ኃጢአት አይደለም። እስከዚህ ድረስ እላችሁ በደንብ ስሙኝ። እስከዚህ ድረስ የዓለም ህዝብ ለሁለት የተከፈለ ነበር። ልክ መጣና አብርሃም ጋር እንዲ ተከፈለ ሰው አህዛብና አይሁድ። አይሁዶቹ በበግ ምክንያት ወደ እግዚአብሔር ይመጡ ወይ አይሁድ ነው ወይ አህዛብ። አሁን ግን ኢየሱስ መጣ። ምን ከሁለቱ አንድ አዲስ ዘር አይሁድም ያልሆነ አህዛብም ያልሆነ ሲንገል አዲስ ፍጥረት ኒው ክሪኤሽን ይዞ መጣ። አሜን ነው ወይ? እንዴት ተፈጠረ? አሁን እሱ መጣ ኃጢአተኛ ነው መጣ። አዮ ኢየሱስ ሞቶልሃል ተባለ። ከዛ በኋላ ስለ ኃጢአቴ ሞተሃል አንተ ነህ ተባለ። የሱን ቆሻሻ ህይወት እግዚአብሔር ማዋራውን ህይወት ኢየሱስ ተቀበለ። እርግማናችንን የሁላችንን በደል እግዚአብሔር በሱ ላይ አኖረ። አሁን እሱ ቆሻሻውን እዚች ላይ አርጋት። የሰዎችን ኃጢአት ምን አረገ? አሁን አምናሃል እንዲላል ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። እነሱ ከስጋ ከደም ወይም ከወንድ ፍቃድ አልተወለዱም። ከዛስ የሱን ህይወት ወሰደና ሌላ ያልቆሸሸ በሱ ደስ የሚለኝ ተባለ። እግዚአብሔር የተደሰተበት ህይወት፣ እግዚአብሔር የሚያዋራው ህይወት። ከዚህ በኋላ አህዛብም አይደለህም፣ አይሁድም አይደለህም። አዲስ ፍጥረት ቤተ ክርስቲያን ተወለደች። አሁን ለተቀበሉት በስሙ ላመኑት እነዚህ ከስጋና ከደም አይደለም የተወለዱት ይልና ከወንድ ፍቃድ ጨመረበት። አየህ፣ አሁን ከወንድ ፍቃድ የወሰድነው ነገር ሁሉ እዚህ ጋር ተቆረጠ። We are new creation. እግዚአብሔር የሚያዋራው ህይወት፣ እግዚአብሔር መንፈስ ቅዱስን የሰጠው ህይወት፣ አባባ ማለት የሚችል ልጅ ሆኖ ቦርናዝ ልጅ መጣች። እሷም አይ አሁን እሷም ነፍሴ ጌታዬን ታከብረዋለች ያለች ጊዜ ማለት ትመርካለች። አላቅም ብቻ ለማን እኛን ትወክል። እሷም አሁን አመነች። እሷም ቆሻሻ ህይወቷን አስቀመጠች፣ ንጹህ ህይወት። እየተቀበላችሁ ሂዱ፣ ካለቀ እዛው ተቀበሉ። በቃ ጨርሳችኋል። ቁጭ በሉ። አንተ ቁም ትንሽ ስሙኝ አንዴ። ኢየሱስ ክርስቶስ የሁላችንም በደል ምን አደረገ? አንዴ እንዴት ጻድቅ እንደሆናችሁ ልንገራችሁ። እኔ አሁን አካውንት አለኝ አዋሽ ባንክ። ስንት ነው እንዳትሉኝ፣ አካውንት አለኝ። ለነብዬ ሄኖክ ብር መላክ ብፈልግ ከሄኖክ ጋር ሳልገናኝ ሁሌን አድርጌ እዛ ሆኜ ልክለታል። የእኔ አካውንት ሙሉ ኃጢአት ነው፣ ቆሻሻ ነው። እግዚአብሔር ማዋራው ነው አካውንቴ። ኢየሱስ እንዲህ አለ፣ አካውንትህን ወደ እኔ ላክና የኔን አካውንት ወሰዳለ። የኢየሱስ አካውንት ደግሞ ፉል ኦፍ ራይቸስነስ ነው። ነውር የለም፣ እድፍ የለም እሱ ውስጥ። አሁን እንዲህ ይላል የሮሜ ጻፊ፣ በአንዱ አዳም አለመታዘዝ ምክንያት ሞት ወደ ዓለም፣ እርግማን ወደ ዓለም ገባ። በአንዱ ኢየሱስ መታዘዝ ምክንያት ህይወት ወደ እኔ ገባ። ያው አዳም ስላልታዘዘ እኔ ምንም ሳልሰራ ሰርታችኋል እንዴ? አዳም ሲበላ በልታል ወይ? አቮካዶ ይብላ ፓፓዬ ብላ የምናውቀው ነገር አለ እንዴ? አዳም በበላበት አንተ ምን ሆነሃል ተባልኩኝ። ኃጢአተኛ ለምን? በአዳም ወገብ ውስጥ ነበርኩኝ። አሁንስ? ያኔ ኃጢአተኛ ሲሆን አልሰራሁም፣ አሁንም ስጸድቅ አልሰራሁም። ኢየሱስ ስለታዘዘ ታዛዥ ህይወት የኔ ሆነ። አካውንታችን ሺፍት ሆነ። ቆሻሻ ህይወቴን እሱ ወሰደ፣ የእሱ አካውንት ወደ እኔ ተገለበጠ። በቃ ቴንክ ዩ።